ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀ ወድናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። እንደሚታወቀው በሰፊው ምህዳር የተለያዩ ሐሳቦች እንነሳሉ። ሀገራዊ ጠቀሜታ ያላቸው፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም የተለያዩ ለሀገሪቱ ጠቃሚነት ያላቸው የሚባሉ ነገሮች በስፋት ይዳሰሱበታል። የዛሬው ሰፊው ምህዳር መሰናዶ በዋናነት ርዕሰ ጉዳዩን የሚያደርገው በጤና አገልግሎት ተቋማት ውስጥ ርህራሄ በተሞላ ተገልጋይ አክባሪና ሙያዊ ስነ ምግባርን ባከበረ መልኩ የሚደረግ መስተንግዶ ወይንም አገልግሎት አሰጣጥ ምን መምሰል አለበት የሚለውን እያነሳን የምንወያይ ይህን የሚሆነው። በዚህ ርዕሰ ጉዳይ ላይ ደግሞ ለመወያየት እዚህ ስቱዲያችን ድረስ የተገኙ እንግዶች አሉኝ። እንግዶቼን ላስተዋውቃችሁና ወደ ውይይቱ የምንመለስ ይሆናል። ይህ ሰፊው ምህዳር ነው። አጠገብ የምትመለከቷቸው ዶክተር አዳሙ አዲሴ ይባላሉ። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ተባባሪ ፕሮፌሰር ናቸው። በኢትዮጵያ ሕክምና ማህበር የስራ አስፈጻሚ አባል እንዲሁም በማህበሩ ውስጥ ደግሞ የሙያ ስነ ምግባር ኮሚቴ ሰብሳቢ ናቸው። ከሳቸው ቀጥሎ የምትመለከቷቸው መምህር ዲያቆን ፋሲል አስቻለው ይባላሉ። በየካቲት 12 ሆስፒታል ሜዲካል ኮሌጅ ውስጥ ርህራሄና አክብሮት የተላበሰ የሕክምና አገልግሎት አስተባባሪ ናቸው። ከሳቸው ቀጥሎ የምትመለከቷቸው አቶ ዳንኤል ሰለሞን ይባላሉ። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ውስጥ ከፍተኛ የህግ ባለሙያና የስነ ምግባር አሰልጣኝ ናቸው። እንዲሁም ደግሞ ከኔ ፊት ለፊት የምትመለከቱት አብዩ ጌታ ይባላሉ። በጤና ሚኒስቴር የስነ ምግባር የርህራሄና አክብሮት የተላበሰ አገልግሎት አሰጣጥ መርሃ ግብር አስተባባሪ ናቸው። እንግዶቼ ጥሪና አክብራችሁ እዚህ ድረስ ስለመጣችሁ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን፣ እኔም ዘላለም ደረጀ ውይይቱን እየመራው ከእናንተ ጋር ቆይታ የማደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ ከወዲሁ ጋብዛለሁ። ቅድም በመግቢያ ላይ የጠቀስኩት አንድ ሀሳብ አለ። ርህራሄ፣ ተገልጋይ አክባሪ፣ ህሙማንን ከሚል ጋር የሚገናኝ ይመስለኛል እኔ ሳየው እና ስነ ምግባር የተላበሰ የአገልግሎት አሰጣጥ ማለት ምንድን ነው? እስቲ ከትርጓሜውን ጀምር። በተለይ በዋናነት ትኩረት አድርጋችሁ እንድትመልሱልኝ የምፈልገው ይሄ ከህክምና ጋር ዙሪያ አሁን ከጠቀስኩት ነገር ጋር በተገናኘ የስነ ምግባር ጉዳይ ሲነሳ የተለያየ ሙያ ላይ የተለያየ አይነት ትርጉም ነው ያለው። ባንክ ቤት ስንሄድ ባንክ ቤት ሰራተኞች የተለያየ ሙያ ስነ ምግባር አላቸው። ህክምና ላይ ስንመጣም የተለያየ ይሆናል ብዬ አስባለሁ እና እስቲ በህክምና ዙሪያ ያለው የስነ ምግባር ትርጓሜ በተለይ ይሄ ርህራሄ፣ ተገልጋይ አክባሪ፣ ሙያዊ ስነ ምግባር የሚሉት ነገሮችን እስቲ ትርጓሜውን እንመልከተው። አቶ ዳንኤል ከርሶ ልጀምር። እሺ፣ መጀመሪያ አመሰግናለሁ። ወደ ህክምናው ዘርፍ ያለውን የሙያ ስነ ምግባር ከማየታችን በፊት ስነ ምግባር ማለት ምንድን ነው የሚለው መሰረቱን ለመጣል ያስችለናል። ስነ ምግባር እንግዲህ የአንድ ሰው ድርጊት፣ ተግባር፣ ምግባር ትክክል ነው፣ ትክክል አይደለም፣ መጥፎ ነው፣ መጥፎ አይደለም፣ ተገቢ ነው፣ ተገቢ አይደለም የሚለውን የሚወስን የሚያጠና የሚፈትሽ የማህበራዊ ሳይንስ የእውቀት ዘርፍ ነው። ኤቲክስ ይባላል በእንግሊዝኛው። አመጣጡም ኤቲኮስ ከሚለው የግሪክ ቃል ሆኖ ከስተም፣ ሀቢት፣ ልማድ ወይም ተደጋጋሚ ድርጊት፣ ተደጋጋሚ ምግባር የሚለውን የያዘ ነው። ስለዚህ ስነ ምግባር ስንል አንድ ሰው በማህበራዊ ህይወቱ፣ በሙያው ላይ ከሌሎች ጋር በሚያደርገው ግንኙነት፣ ከሌሎች ሰዎች፣ ከተገልጋይ ጋር ሊሆን ይችላል፣ ከቤተሰብ ጋር፣ ከጓደኛ ጋር፣ ማንኛውንም አይነት ግንኙነቱን በተመለከተ እንዴት አይነት ትክክል የሆነ ትክክል ያልሆነ፣ ተገቢ የሆነ ተገቢ፣ ጎጂ የሆነ ጠቃሚ የሆነ ምግባር ነው አይደለም ብሎ የሚያጠና የሚፈትሽ ዘርፍ ነው። በተለያየ አውድ የተለያየ ትርጉምና ግንዛቤ ቢኖረውም በጥቅሉ ግን ተቀባይነት ያላቸውን አራት መርሆች ይዞ ስነ ምግባር በጥቅሉ አራት መርሆች ላይ ተንጠልጥሎ ያለ የማህበራዊ ሳይንስ የእውቀት ዘርፍ ነው። እነሱም አንዱ በራስ ጉዳይ ላይ መወሰን ነው።
በራስ ጉዳይ ላይ ማንኛውም ሰው የራሱን የተመለከቱ ጉዳዮች በራሱን ጉዳይ ላይ እንዲወስን እድል መሰጠት አለበት የሚል እድል መሰጠቱ ትክክል ነው ብሎ የሚወስድ ነው። ሁለተኛው መጥቀም ሌሎችን መጥቀም በማንኛውም መንገድ መጥቀም ስንል በገንዘብ በመናም ብቻ ሳይሆን በሐሳብም ሊሆን ይችላል በማንኛውም እንቅስቃሴያችን ሌሎች የሚጠቀሙበትን ነገር ማድረግ አንድ መርህ ነው። ሌላው አለመጉዳት ወይም ከጉዳት መከላከል ሌሎች ሰዎችን ከጉዳት ላይ እንዳይወድቁ ጉዳት እንዳይደርስባቸው በተለያየ መንገድ ሊሆን ይችላል ጉዳቱ ከዛ ጉዳት መጠበቅ አንዱ የስነ ምግባር መርህ ሆኖ ያገለግላል። አራተኛውና የመጨረሻው ፍትሃዊነት ነው። ፍትሃዊነት ጀስቲስ የምንለው ነው። በቀለም በሀብት መጠን በቋንቋ በዘር በማንኛውም መንገድ ልዩነት ሳይደረግ እኩል የመታየት እኩል የመስተናገድ ፍትሃዊ በሆነ መንገድ አገልግሎትን ማግኘት የሚለው አራተኛው መርህ ነው። እንግዲህ ስነ ምግባር ስንል እነዚህን መርሆች ተግባራዊ የማድረግ ሂደት እነዚህን መርሆች በተጨባጭ በሰዎች ግንኙነት ላይ በስራችን ላይ በሙያዊ አስተዋጽኦአችን ላይ እነዚህን ተግባራዊ ያደረገ እንቅስቃሴ ማድረግ ይገባል የሚል ነው። እሺ እጅግ በጣም አመሰግናለሁ አቶ ዳንኤል። እንግዲህ አሁን እርሶ ስለዚህ ከስነ ምግባር ጋር በተያያዘ አራቱን ዋና ዋና ጉዳዮች አንስተዋል። በራስ ጉዳይ መወሰን፣ ሌሎችን መጥቀም፣ ከጉዳት መከላከል የሚባለው በተለያየ መንገድ ሊሆን ይችላል፣ ራስን ጉዳት አለማድረስም የሚሆነው ሊገባበት ይችላል። ሌላው አራተኛው ፍትሃዊነት የሚልን ነገር አንስተዋል። ምናልባት ዶክተር አዳሙ እዚህኛው ላይ አንድ ሐሳብ እንዲሰጡኝ በተለይ ከአራተኛው ጋር ተገናኘ። ፍትሃዊነት ሲባል እንግዲህ ሁሉም በእኩልነት የሚስተናገድበት ነው። ከህክምና አንጻር ደግሞ ይሄ ሂፖክራቲክ ኦዝ ነው የሚባለው ሐሳብ ላይ ደሃም ሀብታምም ሳያዳሉ ሁሉንም በአግባቡ እንዲጠቅሙ እንዲያስተናግዱ ለህክምና ባለሙያዎች የሚገባ ቃል ኪዳን እንዳለ ሰማለሁና እሱ እንዳለ ሆኖ ይሄኛውን ነገር ማምጣቱ ለምን ያስፈልገው? እግረ መንገድ የጤና ሙያ ስነ ምግባር ትርጓሜው ማለት ያኛው ራሱ አይበቃም ነበር ወይ ለምንድን ነው የሚለውን እስቲ። እሺ አመሰግናለሁ። ስለዚህ ምድል በዚህ አጋጣሚ ማመስገን ፈልጋለሁ። እንግዲህ ስነ ምግባር የሚለው ሐሳብ ወይም ኤቲክስ የተባለው ሐሳብ አዲስ ነገር አይደለም። አሁን ዛሬ የመጣ ነገር ሳይሆን እንደ አንተም እንዳልከው አስቀድሞ የነበረ አስተሳሰብ ነው። ሰው የሰው ምግባር ወይም የሰው ድርጊት መቃኘት አለበት መታየት አለበት እና ያንን ደግሞ ምናይበት መነጽር ነው እና ይሄ አስቀድሞ የነበረ ነው። ወንድሜም ዳንኤል እንደተናገረው የግሪክ ፈላስፋዎች ብዙ ስለዚህ ጽፈዋል ተናግረዋል እና ለአብነትም እንደተጠቀሰው ሂፖክራተስ የህክምና አባት የሚባለው ፈላስፋም ጭምር ነው የጻፈው። መሐል አለ የጤና ባለሙያዎች በተለይም ሐኪሞች ወደ ህክምናው ከመሰማራታቸው በፊት የሚፈጽሙት ቃለ መሐላ ነውና ያም ቃለ መሐላ መነሻው ይህንን ማዕቀፍ የያዘ ነው የስነ ምግባር የምንለውን እና በሙያቸው ውስጥ ሙያቸውን በሚተገብሩበት ጊዜ ምን ማድረግ እንዳለባቸው በምን መልክ እንደሚተገብሩት ምን ደግሞ ማድረግ እንደሌለባቸው ለምሳሌ የሚጎዳ ነገር አልጠቀምም የሚጎዳ መድኃኒት አልጠቀምም የሚል ቃል አለበት እንዳልከው ሰውን ከሰው አለይም የሚል እንደዚህ አይነት ሐሳቦች አሉበት እና ይሄ እንግዲህ ከክርስቶስ ልደት በፊት የነበረ ነው። በአራተኛው ክፍለ ዘመን ጀምሮ የነበረ አስተሳሰብ ነው። አሁን ምን አዲስ ነገር መጣ ሚል እንትን ጥያቄ ከሆነ አዲስ ነገር አይደለም። ያለውን ጠብቀን ግን ከጊዜው ጋር ደግሞ አብሮ የሚሄዱ ጥያቄዎች አሉ። የሰው ህይወት ትራንስፎርም ያደርጋል ይቀያየራል። ህክምና ማሰጣጡ በፊት የነበረውና አሁን ያለው የሂደት አዳዲስ ነገሮች አሉ። አዳዲስ የገቡበት ነገሮች ስላሉ የስነ ምግባር ሂደቱም ያንን የተመለከተ አብሮ የሚሄድ መሆን ስላለበት ነው። ለምሳሌ ያህል በሂፖክራተስ ጊዜ የነበረው ስነ ምግባር አንድ ሐኪም የመጨረሻ ወሳኝ ነው የሚል ቅድም ወንድሜ ዳንኤል ያነሳዋል ውሳኔ መስጠትን ሐኪም የመጨረሻ ወሳኝ ነው በህመምተኛው ላይ የመወሰን ስልጣን አለው ይል ነበር እና በወቅቱ ያ ትክክል ነው ተብሎ ነበር የተወሰደው። አሁን ግን በደረስንበት ጊዜ ግን ሐኪም ሳይሆን የመጨረሻ ወሳኝ
ሐኪሙ ያገዘው ህመምተኛው የመጨረሻውን ውሳኔ በራሱ ላይ ማለት ነው። በእንግሊዘኛ ኦቶኖሚ ይባላል። በራስ ጤና ሁኔታ ላይ በራስ ህክምና ላይ ውሳኔ ሰጪ መሆን መቻል የሚልና ስለዚህ እንደዛ አይነት አንዳንድ ከጊዜው ጋር አብረው ያደጉ የመጡ ያመለካከት ዘይቤዎች አሉ። ለዛ ነው እንግዲህ መቃኘት ያስፈልገው። ሌላ ሁለተኛው ምክንያት ደግሞ ህክምና ሰጣጡ በቴክኖሎጂ እየተደገፈ መጥቷል። ብዙ የተወሳሰቡ ነገሮች አሉበት። እንደገና ደግሞ ታካሚዎቻችን እንደዚሁም የሚጠይቋቸው ብዙ ጥያቄዎች አሉና ያንን ሁሉ ያቀፈ መሆን ስላለበት እንግዲህ በተደጋጋሚ የሐሳብ የሚነሳበትና አሁን እንግዲህ እንደ ዋና አጀንዳ ወይም እንደ ምንድነው አንገብጋቢ የሆነ የመጣ ያለበት አንዱ ምክንያት ይሄ ነው። ሌሎችም ምክንያቶች አሉት። ሌላ ሁለተኛ ያነሳው ከህክምና ስነ ምግባር ጋር እነዚህ አራት መርሆች አሉ። ሌላስ መገለጫ አለ ወይ የሚል ሐሳብ አለና እሱም እንግዲህ እነዚህ አራት መርሆች ዋና ገዢ መርሆች ሆነው በዛው ውስጥ ደግሞ መገለጫዎቹ ምንድናቸው? አንድ ሩሩ ስነ ምግባሩን የሚያከብር ባለሙያ ምን ምንድን ሲያደርግ ነው ስነ ምግባሩን አከበረ ምንላቸው? ደግሞ እንደዚሁ አንዳንድ ምናልባት ጥቂቶቹ መናገር ይችላልው። የመጀመሪያው ከራስ ጥቅምና ከራስ ፍላጎት ይልቅ የህመምተኛን ማስቀደም ነው። ይሄ የመጀመሪያው በእንግሊዘኛ አልትሩይዝም ይሉታል። ስለዚህ ራስን አሳልፎ መስጠት ወይም እንደማለት ሊሆን ይችላል። መስዋዕትነትን የሚያስጠይቅ ሊሆን ይችላል። እንግዲህ ገደቡስ ከምንድነው ተብሎ ሊነሳ ይችላል። ራስን አሳልፎ እስከ መስጠት ድረስ የሚያስጠይቅ ሊሆን ይችላል። አንዱ የሚነሳው እሱ ነው፣ አልትሩይዝም የሚባለው። ሌላው ተጠያቂነት ነው። ተጠያቂነት ማለት ለምናደርገው ድርጊት ወይም ደግሞ ለምናደርገው ነገር በህክምና ሰጣት ውስጥ ባለሙያው ኃላፊነት ይወስዳል ማለት ነው። ለሚያደርገው ለሚወሰነው ውሳኔ ለሚሰጠው ህክምና ኃላፊነት ተጠያቂነትም አብሮ አለ። ሌላው የሙያ ብቃቱን የተጠበቀ መሆን አለበት። በሚሰራው ስራ ጥራቱን የተጠበቀ ኤክሰለንስ ይሉታል በእንግሊዘኛ። ለዚህ ለዛ ብቃት የሚሰራ ያንን ብቃቱን ለመጠበቅ የሚተጋ ለመማር የተዘጋጀ ለማወቅ የተዘጋጀ እና ሁሉ ጊዜ ያንን ለማሻሻል የሚተጋ እንዲሆን ይጠበቅበታል። ሌላው ሁሉ ጊዜም አገልግሎት ለመስጠት የተዘጋጀ ይሄ ዲዩቲ ቱ ኬር የሚባለው ሁሉ ጊዜ ለምሳሌ የፖሊስ ባለሙያ በየትኛውም ቦታ ቢሆን ከስራ ሰዓት ውጭ እንኳን ቢሆን ችግር ቢፈጠር ኢንተርፊር ህግ ማስከበር አለበት። ልክ እንደዛው የጤና ባለሙያም በማንኛውም ሁኔታ ውስጥ ለሊት ተቀስቅሶ አገልግሎት ሊሰጥ ይችላል። ከስራ ሰዓት ውጪ ነው ማለት አይችልም፣ መንገድ ላይ አደጋ ቢደርስ እንደ ምሳሌ ማለት ነውና ለዛ የተዘጋጀ መሆን አለበት። ሌላው አክባሪነት ሪስፔክት ቅድምም የተነሳ ነው። ለዚህ ባለሙያዎቻችንን ማክበር እና ማክበር እንግዲህ እንደየ አውዱ ሊታይ ይችላል። ይሄ በዛ ውስጥ የሚካተት ነው። ሌላው እውነተኝነት ትሩዝፉል መሆን እውነት እና ይሄ እስከምን ድረስ ሊሄድ ይችላል። የምንሰጠው መረጃ ለታማሚዎቻችን የምንሰጠው መረጃ እውነተኛ መሆን አለበት። በፋክት ላይ ወይም ደግሞ በእውነተኛ መረጃ ላይ ተመሰረተ ሊሆን ይገባል። አንድ አቅጣጫ ነው። ሌላው አቅጣጫ ደግሞ የምንደብቀው ነገርም ደግሞ መኖር የለበትም። ይሄ እውነተኝነት የሚለውን ያካትታል። ሌላው ሚስጥር መጠበቅ፣ ርህራሄ፣ እንግዲህ እንደዚህ ብዙ የሚዘረዘሩ ሐሳቦች ይኖራሉ። እሺ፣ እጅግ በጣም አመሰግናለሁ። ምንድነው አሁን እርሶ ሲያነሱ አንድ ነው አሁን ተዚህ ያለኝ ነገር አለ። ብዙዎቹ ኦሬዲ ህክምና የሚባለው ሙያ ምድር ላይ ፈንክሽን ማድረግ ሲጀምር ሐኪሞች እያመኑ የሚገቡበት ሁኔታዎች ናቸው እነዚህ ነገሮች ማለት ነው። በአግባቡ ማስተናገድ፣ በተለይ ቅድም እኔ ባነሳሁት አግባብ ያሉት ነገሮች ማለት ነው። እነዚህ ነገሮች እንደተጠበቁ ሆኖም አሁን ይሄ አዲስ የሚመስል ከዘመኑ ጋር አብሮ እንዲራመድ ህክምናው የሚያገለግል ነው ተብሎ የተጠቀሰው ነገር ሲነሳ እንደው አሁን ተጨባጭ መሬት ላይ ያለውን ነገር የምናንሳ እግረ መንገድ ብዬ ነው። አሁን ሐኪም የሚለፋ ሐኪም አለ፣ ታማኝ ሐኪም አለ፣ አገልግሎት በጣም የሚሰጥ አለ። በዚሁ ልክ ደግሞ መንግስት ሐኪም ቤቶች ላይ ሲኬድ ለምሳሌ በአግባቡ የማያስተናግድ ግል ስታገኙት ደግሞ ቆሞ የሚያስተናግድ ሐኪም አለ ብሎ ማህበረሰቡ ያነሳል። የተጨባጭ እውነታ ነውና
ምናልባት አስፈላጊ ሆኖ መገኘቱ አሁን ከረንትሊ አስፈላጊ ሆኖ ወደ እንደዚህ አይነት እንቅስቃሴ መገባቱ ከዚህ የተነሳ ምናልባት ሊሆን ይችላል ወይ ሙያዊ ስነ ምግባርን አክብሮ መስራት ለጤና አገልግሎት ጥራት ፋይዳ እንዳለው ይታወቃል። ፋይዳዎቹ ምንድናቸው የሚለው ንግረ መንገድ እናነሳለን። መምህር ፋሲል እርሶ ጋር ነው የምመጣው። ግን ምናልባት አሁን ይሄኛው አሁን የተጀመረው ነገር የብርህራሄ ተገልጋይ አክባሪ የሚለው ሳቤ የመጣው ምናልባት ያኛውንም ካውንተር አታክ ለማድረግም ነው የመልስ ምት ለመስጠትም ነው ወይ የተዘናጉ ሐኪሞችን ወደ መስመር ለማስመለስ የታሰበስ ነው ወይ? እስቲ እንጀምር። አመሰግናለሁ። በመጀመሪያ የኢትዮጵያ ሜዲካል ላብራቶሪ ማህበር ከጤና ሚኒስቴር ጋር በመተባበር ይህን ፕሮግራም ዘርግቶ እኔንም ስለጋበዘኝ አመሰግናለሁ። አያይዞ ኤልቲቪ የሚሰራቸው ብዙ ጥሩ ስራዎች አሉ። ከዛ መካከል ይህንንም ለሕክምናው ጊዜ ሰጥቶ ይህንን መርሃ ግብር በማዘጋጀቱ እያመሰገንኩኝ፣ ቅድም በግራም በቀኝም ያሉት ባልደረቦቼ ያስቀመጧቸው ነጥቦች አሉ። የስነ ምግባር የሚባለውን ማለት ነው። ስነ ምግባር የሚባለው ስነ ማለት ራሱ ፊደል ሁለቱ ከሁለት ቃላቶች የተገኘ ነውና ስነ ማለት ያማረ የተዋበ ማለት ነው። ሰነየ ከሚለው ከግዕዝ ቃል የተወሰደ ነውና ያማረ የተዋበ የሚለው ነው። ከዛ ስንመጣ ደግሞ ምግባር የሚለው ገብረ ከሚለው አደረገ በአክሽን ነው ማለት በተግባር የሚታይ ነውና ሁለቱ ሲገናኙ ያማረ የተዋበ ስራ የሚለውን ይሰጣል። ሌሎቹን እንዳሉት ሆኖ ማለት ነው። ከዛ በኋላ ወደዚህኛው ነጥብ ስመጣ ከምንም በላይ ከፍትፍቱ ፊቱ የሚባል ብሂል አለ። ማንም ሰው ፊት አይቶ ማንኛውም ነገር መውሰድ አለበት የለበትም እንዳለ ሆኖ ማለት ነው። ህመምተኞች ወገኖቻችን ከፈጣሪ በታች እኛን ፈጣሪ አድርገው ነው ሆስፒታልም ይመጡት ማለት ነው። ሆስፒታል በሚመጡበት ሰዓት የመጀመሪያ የስነ ምግባር መገለጫችን ብለንም እናስበው ፈገግታ ነው የሚሆነው ማለት ነው። እና ሰላምታ ልክ አሁን ቅድም ስንመጣ ገና ስንገናኝ የሰጠን ለየት ያለ ሰላምታ አለ። እንዴት ናችሁ ደህና ናችሁ እና የሚለው አይነት ነገር ማለት ሰላምታ በሰጠነው ቁጥር ውስጡ ያለውን ያመቀውን ነገር ማውራት ይችላል። ምክንያቱም ተደራርቦ ብዙ ነገር ነው ይዞ የሚመጣው ማለት ነው። ብዙ ነገር ነው ይዞ የሚመጣው ህመሙን ብቻ ሳይሆን ችግርም ይዞ ነው የሚመጣው ማለት ነው። ይህንን ሰው በሰላምታና ውስጡ ያለውን ነገር ኮርኩረን እንዲወጣ ከዛ በኋላ ትክክለኛ መድኃኒቱ እንዲያገኝ ሁሉ ማድረግ ይቻላል እና ይሄ ራሱን የቻለ ነው። ሌሎችም ይኖራሉ ማለት ነው። ፋይዳው ግን ለሁሉም ነው የሚሆነው። ለከሌ ተከሌ ተብሎ የሚገደብ አይደለም። ለሁሉም ሲባል ከጤና ጥበቃ ይጀምራል እስከ ጥበቃ ጓድ። ምክንያቱም የህክምና ስራው የተያያዘ ነው፣ ተያያዥ የሆነ ነገር ነው ማለት ነው። ከሌ ተከሌ ተብሎ እጣት የሚቀሳሰርበት ብቻ አይሆንም ማለት ነው። ጥበቃውም ራሱን የቻለ ዋጋ አለው፣ ጽዳቱም ሌላውም እያለ በተዋረደ የሚመጣ ነው እና ፋይዳው ለሁላችንም ነው። ብዙ ሚዲያዎችን ስንመለከት ጥሩ አድርገው ስለ ህክምና የሚገልጹ አሉ። በጣም ሬር የምንላቸው ቬሪ ሬር የምንላቸው ሚዲያዎች ደግሞ ስለ ህክምናው አጠልሽተውና በጥሩ ባልሆነ መልኩ የሚገልጹ አሉ ማለት ነው። ስለዚህ መጥተው ሲያዩን ያለው ነገር ለእነሱ ጋር ያለው ኮሚኒኬሽን ግንኙነቱ ሁሉ ራሱን የቻለ ነገር ስላለው ለህመምተኛው የሚጠቅም ነው የሚሆን ማለት ነው። ከዛ ባሻገር ለባለሙያውም ራሱን የቻለ ለየት ያለ ፋይዳ ለባለሙያውም ማለት ነው። ባለሙያው ምንድነው ፋይዳው? ታማኝ ይሆናል በሚያደርገው ነገር። ልክ ከህክምናው በኋላ እኮ ሲሄዱ እቤት ገብተው አቤት ዛሬ የዳበሰኝ ሐኪም፣ አቤት ዛሬ ያነጋገረኝ ሐኪም፣ አቤት ዛሬ በርህራሄ ያየኝ ሐኪም ብለው ጥሩ ነገር ያወራሉ። በተቃራኒውም ሊያወሩ ይችላሉ። እውነት ነው፣ ከተቀቀለ ባቄላ ጥሬ አይጠፋምና ማለት ነው። ብሶተኛ ነው ተቀቀለ ከተባለው ባቄላ ጥሬ አይጠፋም ማለት ነው። ግን የሌለበት አይኖርም። ያንን ግን አሁን የሁላችንም መሰብሰብ የእናንተም ልፋት የሁላችንም ድካም ማድረቅ ባንችልም ማጠንፈፍ እንዲቻል ነው አሁን እዚሁ የተገኘ ነው ማለት ነው። እና ያችን ግን ማጠንፈፍ ይችላል ማለት ነው። የሁለቱ ግንኙነትን ያማረና የተዋበ ያደርገዋል ማለት ነው። ሰው ራሱን አሳልፎ አይደለም ይሰጠው፣ አሳልፎ ይሰጣል። በቃ እንደፈለጋችሁ አድርጉን አይደል የሚለው። ስለዚህ ከፈጣሪ በታች ፈጣሪ ሆነናል ማለት ነው። ይህንን ደግሞ ያለን ኦቶሪቲ ወይም ስልጣን ደግሞ መጠቀም ደግሞ የኛ ነው የሚሆነው፣ የባለሙያ ነው የሚሆነው ማለት ነው። እና ሁሉም ድርሻ አለው፣ ለየት ያለ ፋይዳ አለው፣ ለህመምተኛውም ለታካሚውም ማለት ነው። ለእኛም ፋይዳ አለን። እግዚአብሔር ይስጥ ሲባል የሚያገኘውን ነገር ምንም ይሄ የሚደበቅ ነገር አይደለም። ሰው የዘራውን ስለሚያጭድ ማለት ነው፣ የበተነውን ስለሚሰበስብ ማለት ነው። ስለዚህ እናመሰግናለን በተባለ ቁጥር ከላይ ዋጋ ያገኛል ማለት ነው። በየእምነቱ ሁሉም ጥሩ ነገር ይሰጠዋል ማለት ነው። ትልቁ ነገር ስነ ምግባር የሚባለው አሁን አክብሮት ርራይ የተላበሰ አገልግሎት በአክሽን ሲሆን ነው
ያማረ የሚሆነው ማለት ነው። ከአክሽን ጋር ከድርጊት ጋር ሲያያዝ ነው የሚሆነውና ፋይዳው ለየት ያለ ነው ከብዙ በጥቂቱ። ቢዩርሶ ጋር ለመጣ ነውና የተነሳው ላይ ሐሳብ እንዲሰጡኝ ነው። ምንድነው አሁን እሳቸው እንዳነሱት ከነሳህ አባትና ከሐኪም የሚደበቅ ነገር የለም ይላሉ ማህበረሰባችን። ሐኪምን በዚህ ደረጃ ነው የሚያምነውና ሌላም ደግሞ ስትመለከቱ የሰው ልጅ ሲፈጠር ሲወለድ በሐኪም እጅ ነው፣ ሲሞትም ደግሞ መጨረሻ ላይ ሐኪም ነው የሚያሰናብተውና ይሄ ሁሉ አለ ለሐኪም የተጋለጠ ነው በቀጥታም በተዘዋዋሪም ማለት ነውና እምነት አለው የኛ ማህበረሰብ ለሐኪም። ምንድነው ቀደም ያለውን የሚያነሳውት ምንድነው እንግዲህ ትግልም ሊሆን ይችላል የኑሮ ትግል ምንም ሊሆን ይችላል ህዝብ በሚፈልገው ደረጃ ላይ በተለይ ሄደው አገልግሎት ሳያገኙ ሲቀሩ በአግባቡ ቀደማውን እርሱ ያነሱት ነገር መጀመ ከፍትፍቱ ፊቱ የሚባለው እዛው በሩቅ አይቶ ምንድነው እንዴት ያረጋል ምናምን ከሚለው ይልቅ ቀረብ ብሎ አይቶ ሲስተናገድ ኦልሞስት ሐኪም መዳኒት ሳይወስድ እንኳን ተሽሎት የሚመለስ ብዙ ሰው ይኖራልና ይሄን ያጡ ሰዎች በተቃራኒው ይሄኛው ነገር ያወራሉ። ከፎርማል የሆነ ኢንፎርማል ደግሞ ይዘምታል አይደል ሀገር ውስጥ በጣም ይሄኛው ነገር አለ። እስቲ አሁን የተነሳው ላይ እርሶ እንደው ተጨማሪ ነገር እንዲሰጡኝ ይሄ ሙያዊ ስነ ምግባርን ሐኪም የሙያ ስነ ምግባሩን አክብሮ ሲሰራ ይሄ ከጤና አገልግሎት ጋር ያለው የተሻለ ፋይዳ ምንድነው እስቲ እሱን። በጣም አመሰግናለሁ በዚህ አጋጣሚ ያው እናንተን ፕሮግራም ማመስገን ፈልጋለሁ። መምህር ፋሲል እንዳሉትም የኢትዮጵያ ሜዲካል ላቦራቶሪ ማህበርን 7 የሚሆኑ ሙያ ማህበራት የጤና ሙያ ማህበራት በህብረቱ ነው የኢትዮጵያ ህክምና ማህበር፣ የኢትዮጵያ ሜዲካል ላቦራቶሪ ማህበር፣ የኢትዮጵያ ሚድዋይፎች ማህበር፣ የኢትዮጵያ ነርሶች ማህበር፣ የኢትዮጵያ አንስቴቲስቶች ማህበር፣ የኢትዮጵያ ሄልዝ ኦፊሰሮች ማህበር ጤና መኮንኖች ማለት ነው እና ኢትዮጵያ ህብረተሰብ ጤና ማህበር ይባላል። እነዚህ 7ቱ በጋራ ሆነው የጤና ሙያ ስነ ምግባር ያገባናል። እኛም እናስተባብረው ኢትዮጵያ ውስጥ ያሉ ጤና ሙያዎችን ጤና ባለሙያዎችን ነው የነሱን የሙያ ብቃት የሙያ ስነ ምግባር ለሰዎች ያላቸውን አገልግሎት በከበሬታና ራይ በተላበሰ መልኩ አገልግሎት እንዲሰጡ ያገባናል ይመለከተናል ብለው በፍቅር ተሰባስበው አንድ ፕሮፖዛል ጽፈው ጤና ሚኒስቴርን ጠየቁ። ጤና ሚኒስቴርም እናንተ በፍቅር ይህን ስራ ለመስራት ካሰባችሁ ብሎ ጤና ሚኒስቴርም የተወሰነ የበጀት ድጋፍ አደረገላቸውና እነዚህ 7 የሙያ ማህበራት አሁን በኢትዮጵያ ውስጥ ያሉ ሌሎች ሙያ ማህበራትን ጨምሮ በጣም ብዙ ስራ እየሰሩ ነው ያሉትና ለነዚህ ሙያ ማህበራት በጣም ላቅ ያለ መስጋና ማቅረብ ፈልጋለሁ። በኢትዮጵያ ህዝቡም ራሱ እንዲያመሰግናቸው ፈልጋለሁ። በፍቅር ተሰባስበው ለመልካም ስራ እየተዘጋጁ የታተሩ ያሉ ናቸውና ብዙ ስራዎች እየሰሩ ነው ያሉት። ሁን በኋላ ወደ ኋላ መግለጽ ፈልጋለሁ። ስለዚህ ሰው በተሰማራበት የሙያ ዘርፍ አነጋገራችን እንግዲህ በትኩረት ተደርጎ ጤና ተቋም ላይ ጤና ባለሙያ ላይ ብቻ ደግሞ በተለየ መልኩ ደግሞ ሐኪም ላይ እየተባለ መቀሳሰሩ አይጠቅመንም። የጤና አገልግሎት ሰጪዎች የጤና አገልግሎት የሚሰጠው መምህር ፋሲል እንዳሉት ሌሎች ጓዶችም እንዳሉት በህብረት ነው የሚሰጠው። የጥበቃ አገልግሎት የሚሰጡ ባለሙያዎቻችን የጤና ባለሙያዎች እንደሆኑ ነው የምንቆጥራቸው። የራሳቸው አስተዋጽኦ አላቸው። ጽዳቱን የሚያጸዱ ሰዎች ቀዶ ጥገና ክፍሉ የሚሰራበትን ክፍል የሚያጸዱ ባለሙያዎች እንደ ባለሙያ ነው የምንቆጥራቸው፣ ባለሙያዎች ናቸው። ገንዘቡን የሚቀበሉ ካርድ የሚያወጡ ሁሉም የራሱ ድርሻ አለው። ነርሱ የራሱ ድርሻ አለው። ነርሶቹ ማለት ነው። የላቦራቶሪ ባለሙያዎቹ የራሳቸው ድርሻ አላቸው። ፋርማሲ ባለሙያዎቹ የራሳቸው ድርሻ አላቸው። የአንስቴዚያ ባለሙያዎቹ የራሳቸው ድርሻ አላቸው። ይሄ ኢሜጂንግ የምንለው ነገር አለ። ሲቲ ስካኑን ራጁን የሚያነሱ ባለሙያዎች ሁሉም ተቀናጅቶ ሁሉም የራሱን የስራ ድርሻ ሲወጣ አንድ ሊታከም የመጣ ሰው አገልግሎቱን አግኝቶ የፈለገውን ጤንነቱን ይዞ ወደ ቤቱ እንዲመለስ ይሆናል ማለት ነው። ስለዚህ ስናስበው ለዚህ ሁሉ አስተዋጽኦ ደግሞ ከላይ ሆኖ የሚያስተባብረው አመራሩ አለ ማለት ነው። ከዚያ ደግሞ የዚያ ተቋም ባለቤት የሆነው መላው ህብረተሰብ አለ ማለት ነው። ስለዚህ ሁሉም ያገባዋል ማለት ነው። ስለዚህ ሙያ ስነ ምግባር ስንል ርህራሄና አክብሮት የተላበሰበት አገልግሎት ስንል ሁሉንም የሚነካ እንጂ ጤና ተቋም ብቻ ፎከስ አድርገን የምናወራው ነገር እንዳልሆነ እንዲያዝልኝ ይፈልጋሉ። ስለዚህ አገልግሎቱን የሚሰጡት ጤና ባለሙያዎቻችን ሰዎች ናቸው። ስለዚህ አክብሮትና ርህራሄ የተላበሰ አገልግሎት እነሱም ይፈልጋሉ። ሊታከሙ የሚመጡት ወገኖቻችን ሰዎች ናቸው።
እነሱም አገልግሎቱ ሊያገኙ ሲመጡ ረራህና አክብሮት የተላበሰ ሙያ ሰነ ምግባር የተላበሰ አገልግሎት ማግኘት ይፈልጋሉ። ይበልጡንም ደግሞ ወደ ጤና ተቋም የሚመጡ ተገልጋዮች ህመም ያለባቸው ሰዎች ናቸው። ህመም ደግሞ በባህሪው የሰውን የታመመውን ሰው ባህሪ የመለዋወጥ ባህሪውን የመለዋወጥ ባህሪ አለው ህመሙ በራሱ ማለት ነው። ስለዚህ ትንሿ ነገር ታስከፋቸዋለች በራሳችን ማየት እንችላለን። ስለዚህ አይ ይሄኛው አገልግሎት እዚህ የለም ይሄኛውን አገልግሎት የሚያገኙት እርሶ እዚህኛው ተቋም ስንልከው እዚያ ነው ሪፈር እንልወታለን ሲባል አንድ ታካሚ ይከፋዋል። ምክንያቱም በዚያ ተገልግሎት ታክሞ ድኖ ቶሎ ወደ ቤቱ መመለስ ነው የሚፈልገው እና ትንሿ ነገር የበለጠ ቅራኔ ስለምታስነሳ ሚጎላው ሚወራው ወንድም ዘላለም አንተም እንደጠቀስከው እናንተ የምትዘግቡት ቺን ቅሬታም ትባለው ነገር ነው ፎከስ የምታረጉትና በጤና ተቋም ውስጥ በጣም ብዙ መልካም ስራ አለ። በጣም ብዙ መልካም የሆኑ ባለሙያዎቻችን አሉ። እነሱን በተዘግቡልን በጣም ደስ ይለናል። ወደ ኋላ ላይ ተነተናቸዋለሁ አስተማሪ የሆኑ መልካም ሰዎቻችንን ማለት ነው። እና ይሄ በመልካም ስነ ምግባር ሰውን በማክበር ሰው ክቡር አይደል? እኛ አይደለንም እኮ ሰውን ክቡር ነው የምንለው። ሲፈጠር ሰው ክቡር ነው፣ ልዑል ነው፣ ገናና ነው። ይሄን ማንነቱን ማክበር ግዴታችን ነው በየተሰማራንበት የሙያ ዘርፍ ማለት ነው። ንጋዜጠኛ አንድ ሰው ኢንተርቪው ለማድረግ አክብረህ ስታረገው የምትፈልገው መረጃ ይሰጣሃል። በተመሳሳይ የትም ቦታ ሄደን ማለት ነው ያን ነው ይፈልግነው። ስለዚህ ረራህና አክብሮት በተላበሰ መልኩ ሙያዊ ስነ ምግባራችን ጠብቀን አገልግሎቱን ስንሰጥ በጤና ተቋም ምን አይነት ጠቀሜታዎች እናገኛለን? እነማንስ ይጠቀማሉ? በጣም ብዙ ጠቀሜታዎች አሉ። የሚጠቀሙ ተቋማት ማካላት ብዙ ናቸው። በመጀመሪያ ደረጃ የሚጠቀመው አገልግሎቱን የሚሰጠው አካል ነው። ለምሳሌ ወደ ጤና ተቋም ስንመጣ ጤና ተቋም ውስጥ ያሉ ሰራተኞቻችን ባለሙያዎቻችን ጤና ተቋም ውስጥ ያሉ ባለሙያዎች በሙሉ ሰራተኞች ማለት ነው ሰውን ሊታከም የመጣን ሰው አቅፈው ደግፈው በሚችሉት መረጃ በመስጠት ሊሆን ይችላል። በየተሰማሩበት ሙያ ሰዋዊ የሆነ ቀረቤታ ኑሯቸው ሰውን ያለበትን ችግር ከልብ አድምጠውት እንደ ራሳቸው ተረድተው የሚችሉትን ሲረዱት ማይችሉት ከሆነም ደግሞ ወደሚችለው ሲያስተላልፉት በአክብሮት ሲሆን በመራራት ሲሆን ይሄ መጀመሪያ ተጠቃሚ የሚሆነው ራሱ ይህን አገልግሎት የሰጠው ባለሙያ ነው። ይሄም ደግሞ በሳይንስ በኤቪደንስ የተረጋገጠ ነው። ስለዚህ አንድ ሰው እንደ አይነት አገልግሎቱን መልካምነትን ባንጸባረቀ ቁጥር ለሰዎች ባደረገ ቁጥር ይበልጥ ሆርሞኖች የደስታ ምንጭ የሆኑ ሆርሞኖች ራሱ ሰውነቱ ላይ የመነጩ የደስታ ምንጭ ይሆናል። ደስተኛ ይሆነ የበለጠ ለመልካም ነገር እየተነሳሳ ይሄዳል። በአንጻሩም የሚያገኛቸው ጥቅሞች አሉት። ሳትስፋይድ ይሆናል በሙያው። ሰውን ነው የሚያድነው። በአክብሮት በረራህና ሙያ ስነ ምግባር ጠብቆ ሲሰራ ኮምፒተንት ይሆናል። በብቃት አገልግሎት መስጠት ይችላል። ተገልጋዩ ደግሞ ሳይሰስት ወይም ሳይደብቅ ሙሉ ያለውን ችግሩን ይነግረዋል፣ ለባለሙያው ይነግራታል። በዚህ ሰዓት አግባብ የሆነ ህመሙን የመለየት ስራ ይሰራል። ለዚህ ህመም ደግሞ ተገቢ የሆነ መድኃኒት ወይም ምክር ሐሳብ መስጠት ይችላል። ይሄ ባለሙያ እኒ ባለሙያዎች በዚህ ሰዓት ያ ሰው በአግባቡ ይድንለታል፣ ሊታከሙ ይመጡ ሰዎች። ስለዚህ ሰውን ከማዳን በላይ የበለጠ ምን ሳትስፋክሽን አለ? ስለዚህ ራሳቸው ሳትስፋክሽንን ያገኛሉ ማለት ነው። በአንጻሩም ደግሞ አክብሮቱን ያገኛሉ። ስለዚህ በጣም ከፈጣሪ በታች እኒህ ሰዎች እኮ ፈጣሪ ማለት ነው የእግዚአብሔር ምድር ናቸው፣ እግዚአብሔር በምድር ናቸው። በጣም ይፈውሱሻል። ሂዱ፣ ከነሱ ታከሙ፣ ከዶክተር እንትኔ ታከሙ፣ እንትን አይዩሽ ባለሙያዎችን እየጠቀሱ ሰዎች ፕሮሞት ያደርጉናል፣ መልካምነታችን ሪስፔክት ያከብሩናል። ያ ነው የመጀመሪያ ተጠቃሚ የሆነው አገልግሎት ሰጪው ነው። የትም ቦታ ጤና ባለሙያ ብቻ እያልኩ አይደለም። አሁን በተመሳሳይ አገልግሎቱን የሚያገኘው አካል ተገቢውን አገልግሎት ያገኛል፣ ተገቢ የሆነውን አገልግሎት ማግኘት ይችላል ማለት ነው። ስለዚህ በረራ አቅርቦቱ፣ ተቀራርቦቱ፣ ተግባቦቱ ሰዋዊ ቢሆን ሰውን ማዕከል ያደረገ ከሆነ አገልግሎት የሚሰጠው ሐኪሙ ሰው ነው፣ ጤና ባለሙያው ሰው ነው፣ ቢታከመው ሰው ነው። ሰዋዊ የሆነ ግንኙነት ከኖረ አገልግሎት የሚሰጠው አካል ተገቢውን አገልግሎት ማግኘት ይችላል፣ በአግባቡ ቶሎ መዳን ይችላል። የሚሰጠውን የጤና ምክር ሐሳብና የሚሰጠኑ መድኃኒት በተሰጠው ምክር ሐሳብ በጋራ በወሰኑት መሰረት በአግባቡ ይወስደዋል። ካልሆነ ግን ሲወጣ ኪኒኑን ከግቢው ሲወጣ መድኃኒቱን ወሩሮት እኮ የሚወጣ ታካሚ አለ፣ ካለመግባባት የመነጨ ማለት ነው። ለዚያ ለታካሚ ሰው እንደሚጠቅም መሆኑ በአግባቡ ስላልተረዳ ባለመረዳቱ ምክንያት ግቢ ሲወጣ ኪኒኑን ወሩሮ ረጭቶ የሚወጡ ሰዎች አሉ። በዚህ ሰዓት ያ ታካሚ ይጎዳል ማለት ነው። በአንጻሩ ተግባቦቱ በዚህ መልኩ ከሆነ ግን የተሰጠውን መድኃኒት እድሜ ልክ የሚሰጡ መድኃኒቶች አሉ፣ ለወራት የሚሰጡ መድኃኒቶች አሉ፣ ለሳምንታት ለቀናት የሚሰጡ መድኃኒቶች አሉ። የጤና ምክርም አለ፣ ምክር ሐሳቡ ያን ተቀብለው በአግባቡ ያን በመተግበራቸው ጤንነታቸው የተሻለ መልኩ ቶሎ እንዲያገግም ይሆናሉ፣ ተገልጋዮቻችን ታካሚዎቻችን ማለት ነው። በተመሳሳይ
መጪው ትውልድስ መጪው ትውልድ መልካም አራያ የሆኑ ሰዎችን በጋዜጠኝነት ሙያ መልካም አራያ የሆኑ ሰዎች ቢያገኝ ቢያይ እኔ ሳድግ ዘላለም አንተ መልካም አራያ ብትሆን እንደ ዘላለም ይሆንኩ ጋዜጠኛንም ሆኖ ሚል ልጅ እናገኛለ ትውልድ ማለት በጤና በዘርፉም ስታይ እንደ ሐኪም እንትናንም ሆኖ መልካም ይሆኑ እንደ ነርስ እንትናንም ሆኖ እኔ እንደ ላብራቶሪ ይሁን ባለሙያው እንደ እንትናንም ሆኖ ሚሉ አራያ የሚያረጋጋቸው ሰዎችን ማግኘት ይችላሉ። በተመሳሳይ ሲማሩ ትምህርት ቤት ላይም መምህራኖቻቸው በመልካም ስብዕናቸው በመልካም አራያነታቸው ሲያስተምሯቸው እነሱን ይቀርጿቸዋል ወደ መልካምነት ወደ መልካም ባህል ወደ መልካም ስነ ምግባር እንዲያሳድጓቸው ያንን ነርቸር እንዲያረጉት እንዲያሳድጉት ይረዳቸዋል ማለት ነው። ለትውልዱ በዚህ መልኩ ይረዳል። በተመሳሳይ በዋናነትና በይበልጥ ደግሞ ለተቋማቱ ይህን አገልግሎት ለሚሰጡ ተቋማት ትልቅ ጥቅም አለው። አንደኛ የሚገለገለው ተገልጋይ ይረካል፣ በአገልግሎቱ ይረካል ይረካል፣ አገልግሎት ሰጪውም ተገልጋዩም ይረካል። ከዚህ የበለጠ ምን ነገር አለ? ከዚህ የበለጠ ምን ነገር አለ? ለምሳሌ አሁን በኤልቲቪ የኢትዮጵያ ህዝብ በሙሉ ቢረካ ሁሉም 24 ሰዓት ማየው ኤልቲቪ ነው ማለት ነው። ስለዚህ ባይ ዲፎልት የሆነ ጥቅም መጣ ማለት ነው። ስለዚህ እነዚህ ተቋማት አገልግሎት ሰጪውና ተገልጋዩ በዚህ መልኩ አገልግሎቱን የሚያገኙ ከሆነ ተገልጋዩም አገልግሎት ሰጪውም ይረካል። አሁንም ማሰብ ያለብን ተገልጋዩንም እንዳን አገልግሎት ሰጪውንም እንዳንረሳ አክብሮት ስንል ረራዬ ስንል ስነ ምግባር ስንል አገልግሎት ሰጪዎችንም ምንቀርብበት ምናረግበት ምናገለግልበትን ሁሉ እሱንም እያየን ነው መሆን ያለበት እንጂ ዝም ብሎ ተገልጋይ ታመመ ሰው ወጥቶ ተገልግሎ በጥሩ ስነ ምግባር በረራዬ በአክብሮት ተገልግሎ መውጣት አለበት ሚለውን አንዷን ዊንግ ብቻ ማየት የለብንም። ምክንያቱም ሰዎች ነን ሁሉም ብለናልና በዚያ መልኩ ሲሆን የተገልጋይ እርካታ ይጨምራል። በየተቋሙ ንብረት በአግባቡ ለታለመለት ዓላማ ይውላል ሳይባክን የሰራተኞቹ የፍልሰት መጠን ይቀንሳል። ተቋሙን ይወዱታል ያምኑታል ታማኝ ይሆናል ተቋሙ። ስለዚህ የተቋሙ ንብረት በአግባቡ ይጠበቅለታል ለታለመለት ዓላማ ይውላል የሰራተኛ ፍልሰት ይቀንሳል። ሰራተኛው በቋሚነት የተቋሙ ሰራተኛ አገልጋይ ሆኖ ይቀራል በፍቅር ማለት ነው። በፍቅር ተቋሙን በሚሰጠው አገልግሎትና በሚሰጠው አክብሮት በሚያደርግለት ረራዬ በሚያሳየው ስነ ምግባር ለሰራተኛው ማለት ነው። ዛ በፍቅር ተመስጠው ያን ተቋም የበለጠ ለማገልገል ዓላማውን አቺብ ለማድረግ ሌት ተቀን የሚጥሩ የሚታትሩ ይሆናሉ። ለዚህም ብዙ ምሳሌዎች አሉ በኋላ ማስረዳት ይችላል። ይሄ ነው። ሌላው እንዳጠቃላይ ሲታይ ማህበረሰቡ ተጠቃሚ ይሆናል። ምክንያቱም ባህላችን ይሆናል። መልካም ስነ ምግባር መልካም ስነ ምግባር ሰው ለሰው መራራት ሰው ሰውን ማክበር የትም ቦታ ቢሆን ሰው በሰውነቱ ተከባብሮ ሰው ለሰው ሰው በባህሪው ይጎለው ነገር ይበዛል ጎደሎ ይበዛል። ስለዚህ አንዱ ለአንዱ ይሄን ጎደሎን መሙላት ማለት ረራዬ ማለት ይሄ ነው። ስለዚህ ይሄ ባህላችን እንዲሆን ይሄ ባህላችን ከሆነ ደግሞ ኢትዮጵያውያን በሙሉ ተጠቃሚ ይሆናሉ ሀገራችንም ተጠቃሚ ትሆናለች ማለት ይሄን መሳሰለ ተጠቀመታ አለ። ይሄም ደግሞ ሳይንቲፊካሊ በጥናት በኤቪደንስ የተደገፈ ነው ማለት ነው። አመሰግናለሁ። እጅግ በጣም አመሰግናለሁ። ምንድነው አሁን እንግዲህ ሲነሳ ሲያነሱ ትርሶ እኔ አሁን ከክምና ወጣውኝና በየትኛውም የሥራ መስክ ላይ አሁን ያሉት ነገር ተግባራዊ መሆን ይችላል። የግድ ክምናው ላይ አይደለምና ረህራህም ሰውን ማክበር ሙያን ማክበር ያከበረነው ነገር ነው መልሶም ያከብረንና እሱ የትኛውም ቦታ ላይ እንደሚጠቅም ነው እየተረዳ ያለው። ዶክተር ሚጨምሩት አለ እዚህ ጉዳይ ላይ? እሺ አመሰግናለሁ። ትክክል ነው። ይሄ ስነ ምግባር አዲስ ነገር አሁን በራሴ ውስጥ የሌለውን ትህትና ሐኪም ቤት ስመጣ አዲስ ትህትና ይዤ ልመጣ አልችልም። ስለዚህ ስለ ስነ ምግባር ስናወራ ስነ ምግባር የሚጀምረው ከቤት ነው። ስነ ምግባር የሚጀምረው ከማህበረሰብ ነው። ስነ ምግባር የሚጀምረው ከቤተ እምነት ነው። ካስተዳደግ ነው የሚጀምረው። ከጎረቤታችን ጋር ካለን ግንኙነት ይጀምራል። ባለሙያ እርስ በርሱ ያለው ሐኪም ከሐኪም ጋር ከሌሎች ጤና ባለሙያዎች ጋር ያለው ሁሉ የስነ ምግባር መገለጫ ነው እና ስለዚህ ይሄንን ለጥለን አሁን ልናወጣው አንችልም። ይሄን አክባሪነት ሩህሩህነት ስነ ምግባር የሚለውን ለብቻው አውጥተን እሱን ብቻ ለማምረት መስራት አንችልም። ይሄ የብዙ ነገሮች ውጤት ነው። ግን ትኩረት ያስፈልጋል ነው ትኩረት ያስፈልጋል። ሁላችንም ተረባርበን አብረን ልንሰራበት ያስፈልጋል። የጤና ባለድርሻዎች መወጣት ያለብን ነገር ይኖራል። ከማሰልጠን እንደገና ከመከታተል ከማበረታታት ቅድም እንደተባለው ምሳሌ የሚሆኑ ሰዎችን ከማፍራት አንጻር ችግር ደግሞ ሲከሰት እንደ ግዚው ያንን ችግር ከማስወገድ አንጻር ከዛ ባሻገር ግን እንደተባለው ትክክል ነው። በጣም ሰፊ ሐሳብ ነው። የሁላችንም ኃላፊነት ነው። ከእያንዳንዳችን ይጀምራል። ህብረተሰቡም ደግሞ እንደሚጠይቀው ሄዶ ጤና ባለሙያን ጥሩ የተከበረ
አገልግሎት ለማግኘት እንደሚጠይቅ ሁሉ እያንዳንዱም ደግሞ የህብረተሰብ አካል የሚሳተፍበት ነገር ሊኖር ይችላል። የኛም ድርሻ አለና ራስንም ማየት ያስፈልጋል። ዞር ብለን ማየት እኛ የህብረተሰቡ ነጸብራቅ ነን እና ስለዚህ የጋራ ኃላፊነት አለ። ቅድም አንድ ያነሳው ሐሳብ ነበር፣ ለምሳሌ በግልና በመንግስት መካከል የሚታዩ እንትኖች ኮምፕሌንትስ ወይም ቅሬታዎች የሚቀርቡ አሉ የሚል ተነስተው ነበርና ይሄ መሆን የለበትም። አንድ ባለሙያ በየትኛውም ስፍራ በግልም ብሰራ በፕራይቬትም በመንግስትም ብሰራ በየትኛውም ቦታ ተመሳሳይ የሆኑ የስነ ምግባር መለኪያዎችን ተከትዬ ነው መስራት ያለብኝ። አለበለዚያ ሙያዬን እያከበርኩ ሳይሆን ምናልባት ለሌላ ነገር ዋጋ እየሰጠው ሊሆን ይችላል ማለት ነውና ይሄንንም ለማስተካከል ነው። እንደዚህ አይነት ችግሮችም እንዳይከሰቱ ለማስተካከልም ጭምር ይረዳል። ነገር ግን ስለ ይሄ ማለት የግል አገልግሎት አያስፈልግም ማለት አይደለም። ይሄ ማለት በህክምና ውስጥ ገንዘብ ማስከፈል ስተት ነው ማለት ግን አይደለም። ሪሶርሶች ያስፈልጋሉ፣ ግን አግባብ በሆነ መንገድ ሁሉም ነገር መሰራት አለበት። ቅድም ስነ ምግባር ስንል ምግባሩ አግባብ በሆነ መንገድ ስናስተናግድ አግባብ በሆነ መንገድ ወደ ግል መላክ አለበት። ሊላክ ይችላል በህክምና አስፈላጊነት፣ ግን አግባብ በሆነ መንገድ ተነግሮት ምን እንደሚያስፈልግ ተነግሮት እንጂ መሆን አለበት። አግባብ ባልሆነ መንገድ ከሆነ ከስነ ምግባር ውጪ ይሆናልና ስለ ስነ ምግባር ስናወራ እንትን አሁን ቅድም እናወራቸው ነገሮች በጣም እንትን ይሄ በጣም ገነት ይመስላል አይደል? የሆነ አይዲያል የሆነ ሐሳባዊ የሆነ ነገር ውስጥ እንትን ያወራን ይመስላልና ዋናው ነገር ግን ሚዛን መጠበቅ ነው። ችግሮች ይኖራሉ፣ አጣብቂኞች ሊኖሩ ይችላሉ። በዛው ውስጥ የትኛው ነው ትክክለኛው አካሄድ የሚለውን ሚዛን በጠበቀና ስርዓት ባለው መንገድ ማስተናገድ ነው የሚለውን ሐሳብ ለመጨመር ነው። እሺ፣ እንደው ግረ መንገድ የሚያክሉበትን ነገር ለጨመርሉት ምንድነው? አሁን ትክክል ነው። ስነ ምግባርን ስናነሳ ቀድም እንዳልነው በየትኛውም የሙያ ዘርፍ ነው ብለን አንስተናል። ምንም እንኳን ስፔሲፊካሊ ስለ ህክምና ያወራን ቢሆንም ማለት ነው። አሁን ግነትና አይዲያል የመሰለው ነገር ምንድነው? አቺቭ ያደረግነው አይደለም። በተወሰነ መልኩ ከተወሰነ ጊዜ በኋላ ያጣናቸው የነበሩን እሴቶቻችን የነበሩ ግን ያጣናቸው ያሉ ነገሮች አሉ። በፖለቲካው ማየት እንችላለን። መንገድ ላይ የሚወራወሩትን ሰዎች ማየት እንችላለን። ትላንት እንዳልነበርንም ዛሬ እንደዚህ ሆነን ተገኝተናል። ምንድነው ሁሉም የየራሱ ኃላፊነት አለበት ይመስለኛል ይሄን ለማድረግ። ለምሳሌ አንድን ሀገር ስንገነባ በየትኛውም አቅጣጫ እንገንባ ቤተሰብ ትልቁን ሚና ይዛል። ከቤተሰብ ሲያልፍ ትምህርት ቤቶች ይዛሉ፣ ከዛ የሃይማኖት ተቋማት ይዛሉ፣ ሚዲያ አራተኛው ነገር ይመስለኛል። ከነዚህ የሚያመልጥ አይመስለኝም። እኔ ሀገር ለመገንባት ትውልድ ለማነጽ ከነዚህ በጭራሽ የሚያመልጥ አይመስለኝም። እና ይሄ የሙያ ስነ ምግባር ምን በለው ሰው የሌለውን ሊሰጥ አይችልም። ቅድም ዶክተር እንዳነሱት ይሄን ነገር ስለተጫነ ፕሪንሲፕል ነው ተብሎ ስለተለጠፈ ሰው ማክበር በውስጥ የሌለ ሰው ሐኪምም ይሁን መንገድ ጥበቃም ላይ ያለ ይሁን ጽዳትም ሊያከብር አይችልም። ስለዚህ ይሄ ስራ በጥልቀት ሊሰራ ነው የሚገባው። ከዚያ አንጻር ነገሩን ሳጠበው ይሄን በእርግጥ አንድ የግንዛቤ ማስጨበጫ መንገድ እንደሆነ አውቃለሁ። ከዚህ ውጪ ሲሰራችሁት ነገር አለ ወይ? እንደ ወግረ መንገድ ከቀድሙ ጋር መመለስ ይችላል። እሺ፣ ቀደም ዶክተር አዳሙ ባለው ላይ ለመጨመር ሁለት ነገር አለ። እንግዲህ ስነ ምግባር የተላበሰ ሩህሩህ ተንከባካቢ አገልግሎት መስጠት ሲመች ብቻ አይደለም። ስለተመቸ ስለተሟላ የምናደርገው ነገር ሳይሆን እኛ ራሳችንን ያቅርቦቶች የተለያዩ ችግሮች እያሉብንም ቢሆን ይሄንን ለመተግበር መሞከር መጣር አለብን። ስለዚህ ሁሉ ነገር ሲስተካከል ሲሟላ ብቻ የሚፈጸም አይነት አድርጎ መወሰድ የለበትም። አንዳንድ ጊዜ ስለሚነሱ እንዲህ አይነት ምክንያቶች እንዲህ ካልተሟላልኝ እኔ እንዲህ ላደርግ እችላለሁ፣ እንዲህ ካልተሟላ ይሄ ነገር ካልተዘጋጀልኝ ይህን ማድረግ አልችልም የሚል እንደ መከላከያ የሚነሱ ነገሮች ስላሉ ስነ ምግባር፣ ርኅሩህነት፣ ርኅራሄ፣ ሰውን ማክበር በማንኛውም ሁኔታ ቅድም ዶክተር አዳሙ እንዳለ በማንኛውም የአገልግሎት አሰጣጥ ሂደቶች ሁሉ መንጸባረቅ አለበት። ይሄ ህብረተሰቡ ላይ መሰራት አለበት፣ ልጆች ላይ መሰራት አለበት፣ ባለሙያዎች ላይ መሰራት አለበት፣ ቤተሰብም ሊገነዘበው ይገባል። እንደውም ይሄ ሀገር አቀፍ ንቅናቄ ህዝባዊ ንቅናቄ ሁሉ የሚፈልግ ነው።
ህዝባዊ ንቅናቄ የሚፈልግ ነው። ሌሎች በመናደርጋቸው ህዝባዊ ንቅናቄዎች እንዳሉ ሁሉ በዚህም ዘርፍ መስራት አለብን የሚለውን ለመጨመር ነው። ሌላው ደግሞ አገልግሎት አሰጣጥ ላይ ተንከባካቢ ስነ ምግባር የተላበሰ ሩሩህ ይሁን ሲባል ሰው ተገልጋይ የጠየቀው ነገር በሙሉ መስጠት ማለትም አይደለም። የሚፈልገው ነገር በሙሉ ማቅረብ ማለት አይደለም። በተለያዩ ምክንያቶች ያ ላይ ፈጸም ይችላል። ግን ከአክብሮት ጋር ከይቅርታ ጋር ይሄን ማድረግ ያልቻልንበትን ገልጸን አክብረን ስናስረዳው ሰው ገብቶት ይሄዳል። አይ አልቻሉ የቻሉትን ያህል ሞክረዋል የቻለውን ያህል አድርጎልኛል ይላል። ስለዚህ ሁሉን መስጠት ማለት ሳይሆን ሰውነቱን ቀደም አብዩ እንዳለው ለእልናውን የሰውን ልጅ ለእልና ተቀብለን አክብረን እንደማንሰጥ ብናደርገው ኖሮ ደስ ይለን እንደነበረ መግለጽ ማለት እንደሆነ ነው። ሌላው ይሄን ምን ያደረጋችሁ ነው ለተባለው በተለይ አብዩ ብዙ ነገር እንት ሊለው ይችላል በቀጥታሱ እየሰራበትም ስለሆነ ግን ከአሁን በአገር አቀፍ ደረጃ ስልጠናዎች ተጀምረው የጤና ባለሙያ ላይ በብዛት እየተሰራ ነው። የጤና ባለሙያውን በዚህ ጉዳይ ላይ የስልጠና የማድረግ የማጓየት ስራ እየተሰራ ነው። ደጋፍ ሰጪውን ጭምር ጤና ባለሙያው ስትቀድም እንዳለው ከጥበቃ ስራ ጀምሮ ጽዳቱን ሁሉም ሌሎች ደጋፊ የሆኑ የስራ ዘርፎች ላይ ተሰማሩ ሰራተኞችን በሙሉ የማሰልጠን እና በዚህ ጉዳይ ላይ ንቅናቄ መፍጠር በጣም ጥሩ እንትኖች ተነስተዋል። ጥሩ መነሳሳቶች የታዩበት ሰራተኞቹ ሲናገሩ እኔ ከዛ ወዲ በስም በማዕረግ ሁሉ መጥራት ጀመርኩ ያሉን አሉ። በማዕረግ እንትና ነበር ምለው ካርድ ሳወጣ ስጠራ አሁን ግን ሻምበል ከሆነ ሻምበል እንትና ባሻ ከሆነ ባሻ እንትና ሰዎቹ እንዴት ደስ እንደሚላቸው በስማቸው እንኳን ሲጠሩ ትልቅ ነገር ሊመስለን ይችላል። በጣም በጣም ቀላል ከትንሽ ነገር ነው የምንጀምረው። እርሶ ብሎ ከመጥራት ወይዘሮ አቶ ብሎ ከመጥራት የሚጀምር ነው የስነ ምግባር ጉዳይ። ከዚህ አንፃር በርካታ ስራዎች እየተሰሩ ነው ያሉት። በአንዳንድ ተቋማት የስነ ምግባር አምባሳደሮች ሁሉ በተቋሙ ውስጥ ጥሩ በስነ ምግባራቸው የተመሰከረላቸው ቅቡልነት ያላቸው እማ ስነ ምግባር ሲጣስ የማይታገሱ ለምን እንዲታረጋለህ እንዲኮ መሆን የለበትም የሚሉ ሰዎችን በአምባሳደርነት አንዳንድ ተቋሞች እየሰየሙ እነዛን እንዳርአያ እንደ ሞዴል ሆነው እንዲያገለግሉ የተደረገበት ነገር አለ። አሁን በሂደት ደግሞ እንዲያውም ተማሪዎች በተለይ ወደ ህክምና ትምህርት ሲገቡ ምን አይነት ባህሪ እንዳለው አውቀውት መርጠውት ከልባቸው ከፍተኛ ውጤት ስላመጡ ብቻ ሳይሆን እድሉን ስላገኙ ብቻ ሳይሆን ምን ይፈልጋል ምን እንግዲህ እንግሊዝኛ ቃል ሊሆን ነው ኦፖርቹኒቲና ምን ቻሌንጆች አሉት ምን ተግዳሮቶች አሉት ይሄንን ለመማር ምን መልካም እድሎች አሉት የሚለውን እንዲያውቁ በሀገር አቀፍ ደረጃ ቀድማ አብዩ በገለጻቸው የሙያ ማህበሮች ሁሉ ተሰብስበው የተዘጋጀ ዶክመንት አይተው መርጠው ግንዛቤው ኖሯቸው በግንዛቤ ላይ የተመሰረተ ውሳኔ እንዲወስኑ የተደረገበት ሁኔታ አለ። በአጠቃላይ አገር አቀፍ ንቅናቄ ነው ለማለት ነው። ተመልካቾቻችን ውይይታችን አሁንም እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።